ماما انديت نوت انكونا درسوت اه مكرمه انكونا انديت نو اندو اهو كنيتو واقم دكما هونو نو زي كجالو تي ميتايكو تيلم انجي جاي دولو نو انجي ترشاچو كنا متاو جمري انت ادا انت ادا انت ساكرو زي بسو جالمو تجال كنا راجو بك تركككك بيجي جراي سو انجي جزون مبا تسواجه بها تفتفتشن وقلستن وقلوها ما يوخيم ويميستن نبربع طراقم وقفتا يلسن عن تسيوم وياز جزال شالو شالو بمسواق تلا بشالو راد لهم ديو قفتا هم تكاري الدالج انجي ديا ناري قزو أصبو على قزو او داري متن من كل نوو هاي سمت عرمين اجوال عدو حقيا سنة تسالق تاتران باتر يهلا انجي ديا ايزو ايزو ኩም ወራህመቱላሂ ወበረካቱ ድን የተከበራችሁ አርማጅ ተመልካቾቻችን እንኳን ለ1444ኛው የአረፋ በዓል በሰላም አደረሳችሁ አደረሰን ያው እንግዲህ ለተምሳሌት ያከል ምናልባትም የሚረዱ ወገኖች እንዳሉን እናንተም ደግሞ ልባችሁ ራርቶ እዚህ አካባቢ የሚገኙትን ቤተሰቦች እንድታገዙአቸው ያከል አብረን እነሱ ጋር ቆይታ እናደርጋለን አብራችሁ እስከመጨረሻው ሆኖ ማለት ነው አይሰላሙ አለይኩም አብሽሩ መልካም በዓል ቁጭ እያለ እዚሁ ከህብረተሰቡ በመናገኘው 15 ነው ህይወታችንን የምንኖረው ሰላሉ በተለይ እንደው ራያ ቆቦ አካባቢ የተወለዳችሁ ተወላጅ ሆናችሁ በውጭ ሀገር የምትኖሩ በጎነት ከፈጣሪ ያገናኛል መልካም ነገር ከፈጣሪያችሁ ጋር ያገናኛልና እነዚህን እናቶች ሳቃቸውን እንድናይ ይሄን ፕሮግራም ያያችሁ የምትችሉትን ያክል አድርጋችሁ በሌላ ጊዜ ሌላ ፕሮግራም ሰርቼ እንድቀርብላችሁ ይሄን አደራ ነው ብላችሁ በዚህ በማስቀምጥላችሁ ቁጥር ቀጥታ እኔ ጋር እየተገናኛችሁ እነዚህ ሰዎች ኢንሻአላህ ስቀው ፈገግታቸውን እንድታዩ ለዚህ ምድር ተጠቃሚ እንድትሆኑ እድሉን መሰጣችሁ እነዚህ እናቶች እንግዲህ ሌላ ማንም ተስፈይላቸው እናንተ ነው የሚተብቁትኛ በዚህ ልክ ይሄን መልካም ነገር እንድታደርጉ ለማሳሰብ ወዳል እንግዲህ እነዚህ እናቶች የሚያግዛቸው ቤተሰብ ያስፈልጋቸዋል በተለያዩ ችግሮች ነው እንግዲህ እዚህ የሚገኙት እንደዚህ ደግሞ አጥማቸው ደግሞ በእንደዚህ አይነት ሁኔታ ሰለሆነ የሚገኙትኝ እስኪ እንደው አላህም ይወደዋልና በእንደዚህ አይነት ሁኔታ ረብረብ እገዛና አድርግ እንግዲህ የሚገኙትኝ ይሄው ቆቦ መስጊድ ላይ ሄጄ ነው አጋጣሚ ያገኘኋቸውና ስለዚህ እንደነዚህ ያሉ ሰዎች በጣም ብዙ ሰዎች ሰራሉ የማገዝ ልምዱ ይኖራል እንጠይቃቸው ለማለት ያክል ነው እንኳን አደረሳችሁ ብያለሁ ان
እንደው ባህሉ እንዴት ነው? ሁኔታው እንዴት ያያያችሁት ነው ባህሉ? እንግዲህ ሸጋውና ከባህሉ ያደረሰን ያሰለም ያቆርሰን ጁማአላችሁ እዚህ? አዎ ስናገኙ ማለት ይኸው እንግዲህ ውድና የተከበራችሁ የምታዩቸው ጁማአ እዚህ ሆነን እና ከዚሁ ከህብረተሰቡ ከሚገኘው 15 ነው። በዚህ ሁኔታ ነው ህይወታችንን የምናስተዳድረው። አቅማችን ደክሟል ነው የሚሉት እና ለምን ያገኙት? ሌላ የሚታከሉበት ነገር እንዱ ያን ነው። እስታሁን እየበላ የተከበራችሁ አድማጭ ተመልካቾች፣ ያው እንግዲህ ዛሬ በዓሉ ምክንያት አድርገን ወደ መስጊድ አካባቢ ብቅ ብዬ ነበረና እነዚህ የምታዩቸው እንግዲህ ህጻናቶችን የሚያያዙ እናቶች እዚህ ቦታ ላይ ተቀምጠው እዚህ በሚያገኙት ጁማአ ላይ 10-5 በሚያገኙት ነው እና የሚያስተዳድሩት እነዚህ ልጆች። እስኪ እንግዲህ ለእነዚህ ሰዎች ኸይር ነገር አድርጋችሁ ከአላህ ጋር ከፈጣሪያችሁ ጋር ተገናኝታችሁ መልካም ነገር አድርጋችሁ እናንተም ደስ ብሏችሁ እነዚህንም ሰዎች ያስደስታችሁ አንድ ታሪክ ሰርተን እንገናኛለን ኢንሻአላህ። ስለዚህ ያለው ቆይታዬን እስኪ እነሱ ጋር አደርጋለሁ። አባቴ ደግሞ ያንኛ ጫማውን ሰው የገዛለት አተገዘለትም ሰው የቆቦ ሰው ነው ችለን ያለ ስናጣን ከይህ ካለማጣ ወደ ስመላለ ስናጣ ወደ ይዘዋወራል ተቀረበ ምግብ ቤት ሄደን የተረፈ እንጀራ ለምን እስኪ እንደው የምታስተላልፉ ማለት በተለይ ቢያግዟችሁ እንደዚህ እናንተ የሆነ የስራ እድል ተፈጥሮላችሁ ራሳችሁን የተወሰነ የስራ እድል ከተፈጠረላችሁ ነግዳችሁ ምን ብላችሁን ልጆቻችሁ የምታስተዳድሩ ይመስለኛል፣ በተለይ እናንተ ወጣቶች እና እስኪ እንደው እንዲህ አይነት ሀሳብ ካገኘ ነገር እነግዳለን ከደግሞ የመብራት ሶስት ልጆች አሉ እና የት ናቸው አሁን ያሉ? ይቺ አንቺ ልጅ ናት አይደለ? ሌሎችም ደግሞ ሁለት አሉ እና እንዴት እያደረግሽ ነው የምታስተዳድረው? ኢንሻአላህ እንግዲህ ይህን ነገር ደግሞ ይህን ፕሮግራም የሚከታተሉ ልጆች ይህን ታሪክ መስራት እንደሚችሉ አምናለሁ። የእኛ ኢትዮጵያውያን በጎነት ሁሉም ማህበረሰብ በጎ ነገር ላይ የመስራት በጣም ፍላጎት አለው እና ይህን ደግሞ በዋናነት በተለይ ራያ ቆቦ አካባቢ የተወለዳችሁ በውጭ ሀገር የምትኖሩ አጠቃላይ ደግሞ ኢትዮጵያውያንም የሚመለከት በጎ ነገር ስለሆነ ሁላችሁንም ይመለከታል። ነገር ግን እንደዚህ ለማህበረሰቡ ቅርብ የሆናችሁ በሚል አይነት ሀሳብ ነው እንጂ ሁላችሁም ደጋግ ኢትዮጵያውያን ታሪክ ለመስራት ሞክሩ። እነዚህ እናቶች እነዚህ ህጻናቶች ስቀው በድጋሚ ለማየት እኔም እናንተ ጠብቃለሁ። እናንተም ይህን ከሄደ ነገር አድርጉ ለማለት እፈልጋለሁ። ሰላም አለይኩም።